أبي أحمد صبغ أنت تزاربو حماق صراح نمفسام تدالي كمزلو كابي حد زرباتاتو مرداء زكاء الخوينو اتين قوز تزاربو وي ببعلو وي بخوراخرو دحرو السن قزي كمز فرس دما قهور حق ايوم قطبا تغراي مقداء مالت قطبا إتوبيا مقداء مالت يو تغراي أكالنا إتوبيا يا نتلكا تغراي مقداء زقبا راح زيكونس زكاء الوونا يكونن ፖለቲካ ሴንተሩ ተበተነ ኢኮኖሚ ሴንተሩ ተመተረ መሰረተ ልማቱ በሙሉ ተመታ ኃይሉ ተደመሰሰ እንደመሰሰው ተደመሰሰ እንደበተነው ተበተነ ያስ የጦርነቱ ዋና ዓላማ ሱነ ሰላም ሰቢሆ አበጽል እዝነብር ጉጅለ ፋሽት አብይ አህመድ በህልፊ እቶም ግብረ ገብነ ዘይብሎም ገበትን ትምክህተኛታትን ኃይልታት አምሐራም አልፋን ኦሜጋን ባህጎ ምን ዕላማ ኦምን ህሉን ኦምዝ ምስረት አበ ጥፋት ትግራይ ከም ዝኾነ ብትሪ አምኑን ይፍጽሙን እንዴው ላምበረት አካባቢ ታዝባችሁ ከሆነ በቅርብ ወደ አዲስ አበባ ይሄዳችሁ ቋንቋው ትግረኛ ቋንቋም ይሰራ በየ ጫት ቤቱና ቡና ቤቶች በሙሉ ስልክ ሲደዋወሉ መታያቸው ሁለት ሶስት ሆነን ምናያቸው የትግራይ ተወላጅ የትግረኛ ቋንቋም ያወሩ ልጆች ናቸው ሰዎች ናቸው ትልልቆችም አሉበት ወጣቶችም አሉበት እሱ ላይ ስፈተሻ ተካሂዷል ወይ ምክንያቱም እዛ ላይ ያለው ወይም ደሞ እዚ ትግራይ ክልል ከመንለው ውስጥ ያለ አካል ብቻ አይደለም እየተዋጋ ያለው በዚህም እኛ እንደ ደብረብርሃንን ጨምሮ በየሰረቻው ፎር ዳት ማተር አመራርም አሉ የዞን አመራሮች አሉ እኮ የትግራይ ተወላጅ ሆነው ዘኛ ጋር ያሉ ስለዚህ እነሱ መፈተሽ መቻል አለበት የህዝብ የበላ ኢትዮጵያ ህዝብ ጣላት ነው የህዝብ የኦሮሞ ጣላት ነው የህዝብ ያፋሩ ጣላት ነው የጋምቤላ ጣላት ነው የሶማሌው ጣላት ነው ስለሆነም በጀመርነው ልክ ይሄን ኃይል እጅግ በጀግነት መንፈስ ልንፋለመው ይገባል ማለት ነው እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን ከሰው ህሊና ከሰው ልቡና ውስጥ ከታሪክ መዝገብ ውስጥ ነው ተፈቆ መጥፋት ያለባቸው እነዚህ ሰዎች ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም ሰው ሆኖ እንዲኖሩም ልንፈቅድላቸው አይገባም ወደ ጀሃነም ልንመልሳቸው ይገባል ዝም ብለን በነጻ ከመሞት አንድ ትግሬ ገለን ብንሞት ዋጋለው ምናልባት የትግራይ ህዝብ ብዛቱ 6 ሚሊዮን ነው የአማራ ህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው ምናልባት እንኳን 6 ሚሊዮን ህዝብ ለትግራይ ብቻ بنመድብ ሌላው ህዝብ ነጻ ሊወጣ ይችላል ንህና ክንብሪና ንቀለስ ዘለና ንዝኾነ ይሁን ህዝቢ ጸላ ሆይና ይንፈልጥን አበድን በታሪክና አሐንት መስመር ሆነ ይትረከብ ጉጅለ ፋሽት አብይ አህመድ ተረፍ መረፍ ደርግን ሐድሽ ደርግን መስሪቱ አበድ ለ ህዝብ ትግራይ ጀኖሳይድ እንትፍጽም በሰራዊት ትግራይ ዝረግፍ ዘሎ በአሽሃ ዝቁጸር ወታደሮም አበ ግምትን ከየተው አበ ስልጣን ንምጽናህ ክህደትን ህሾትን እና ደጋግሙ ናበ ሐቅ ክልውጡ እና ደኸሙ ጻዕሮም በትዘይ ድገም ዘረበኦም ስለዝፈርስ ግን ቦታ ዝዋሃቦ አይኮነን አሁን እነሱ እንደዚህ እንደሚፎክሩት ሳይሆን ደርግ የወደቀው በራሱ ስህተት ነው በዛ ኩዴታ የውጭም ጫና ነው እንጂ እነሱ በእውነት ተዋጊ ሆነው አይደለም እኔ ኤርትራ መጥቶ አውቃቸዋለሁ አንዳቸው ጦሩ አጠገብ ሆኖ አይም ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው ቲፒኤልኤፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው ከንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም ጁንታው ጋር የነበረን የመጀመሪያ ኦፕሬሽን ማክሲመም 3 ሳምንት ሊፈጀብን ዩኒፎርም አለው ቦታው ይታወቃል በሁሉም አይነት ተክሶች ይፈልማል በሶስት ወር ያሰገነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽሎክሎክ ሲጀምር ግን ሶስት ወር ልናጠፋው አልቻለ ሰራዊት ትግራይ ጣዕም ዘሐብን ስራ ይሰራሉ ምስራውን ቀጽሊ ጸላእድና ይትረፍ ትግራይ መጽዮም ድጋም ይከፈራርሑ አፍቲ አለና ዝሉ ወመረበቱም ደጀና ዝሉ ካውን ክነውሩ ለናብ ዘይኹል ደረጃ ነው ጽሐም ህላውና ዘጋጣም ዚ ክትፈልጠለካት ሐበን ይሁል ደለ ኩሉ ምድራው ግፍዕ በድህው ስራዓት ደመኛታቱን ምፍራስን ፍረጻሞን ምርካብን አበጫፍ ዝርከብ ህዝብ ትግራይ ሐድነትን ጅግንነትን አበደባባይ ዓለም እንተመስከር በተም ኹትር ጽላአት ዘለጎም ጸላእቱውን ዘይካል ሐቅ ያብ ዝሆነል ደረጃ ምስበጽሐ ሐንሳብ ጸሎት ንግበር ኻሊ ግዜ ድማ ንምሃረሉ ንምባል በቅዕመለው ትግሬዎች
ሲተባበሩ ልነግርህ አልችልም። አንድ ላይ አብረው ሲሰለፉ ልነግርህ አልችልም። ትግሬዎች ሲዋደዱ ልነግርህ አልችልም። ልክ ትክክለኛ ናቸው። እስራኤልን በዚህ በኢትዮጵያ ውስጥ እንፈጥራታለን በዚህ የራሳችን ሀገር መስርተን የሚሉት በጣም ትክክለኞች ናቸው። ያደርጉታል ማለት አትፈልገውም። ይሄን መስማት አትፈልግም እውነት ስለሆነ። ግን ባይንህ ተመልከተው። ትክክለፍ አይቻልም። በጣም ዩኒክ ኃይል ነው። ጀግንነቱ በዓለም ላይ የሌለ ነው። አስቸጋሪ ስለሆነ አሸናፊነትን የሚሸከም ልቦናና ትከሻ ይስጠን ብላችሁ ጸልዩ። የመጀመሪያው ነገር እሱ ነው። በእርግጥ ከዚህ ሁኔታ እኛም መማር ያለብን እሳት ለኩሶ እሳት እየሞቁ ሌሎች ማቃጠል እንደማይቻል አሁን ያለው ሁኔታ ትምህርት ለሌሎቻችንም ይሰጣል ብዬ አስባለሁ። ዓለም ግሪሙ ህዝብ ትግራይ ተአምር ይሰራሉ። ዓለም ዝደንቅ ታሪክ ይሰራሉ። ትግራይ ህዝብ ትግራይ በዓል ታሪክ ህዝቡን ነት ዝነበረ ታሪኩ እንደገና ብዘገርም ምክንያት ይሰራሉ። ስለዚህ ኮሪዐ እየ ህዝብ ትግራይ ንመዋዕል እናወደቐን እናተስእንውን እንተኾነ ክብሩን መንነቱን ኣሕሊፍ ሂቡ ከም ዘይፈልጥ ታሪኽ ምስክር እዩ። ድሕሪ እዚ ምዕራፍ ትንሣኤ ህዝቢ ትግራይ ዝብሰረሉ ግዜ ከም ዝኸውን ድማ እምነት ህዝቢ ትግራይ ምዃኑ ባይታ ምስክር እዩ። ሰላዕትና ሰላዕትና ኣበለ ትግራይ ይቕበሩ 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 ይ